ክቡራ ተኸታተል ቲ ፈንክል ኤር ሜድያ በቲ ንሎ ምንሪዮ ኣገዳስን እዋናውን ዛዕባ ምስ እንፍልም መንግስቲ ኢትዮጵያ ብወግዕ ትማል ናብ መንግስቲ ኤርትራ ንኩናት ዘዕድም መግለፂታትን መደባትን ኣውፅሎ መንግስቲ ኢትዮጵያ ኣብ ዝሳልስቲ ጥራይ ናብ ኤርትራ ዝዓለመ መግለፂታትን መደባትን የካየድ ኣሎ ውሃብ ቃል ሚኒስትሪ ጉዳያት ወፃእቲ ሃገር ንዝቀረበሉ ሕቶታት ንኤርትራ ዝምልከት ነገር ዝዓድም ቃላት ከውፅእ ተራዩ ትማል እውን ኣማስ እዩ መንግስታዊ መራኸቢ ናይቲ ሃገር ብፋና ፅዋዕ ኩር ፕረዚደንት እስያስ ኣፈወርቂ ንኢትዮጵያ ዝምልከት ኣብ ቃል ማዕትቱ ንዝሃቦ መግለፂታት ሙርኩስ ምግባር ኤርትራን ፕረዚደንት እስያስን ዝዝልፍ መደብ ከቕርብ ተሰሚዕሎ እዚ ኣስሙራ መንግስቲ ነገር የራስ ዓረቦት ብዝብል ዝቐረብ መደብ ኩር ፕረዚደንት ንናይ ኢትዮጵያ ስርዓት መንግስቲ ዝምልከት ዝሃቦ መግለፂን ርእቶን ከምኡውን ንግድብ ህዳሴ ኣብዚ ምልከት ዝተዋህበ ነገር ዝዕድም ናይ ግብረ መልሲ መደባት እዩ ኣብዚ መደብ ፕረዚደንት እስያስ ዲክታቶር ይሕጊ የብሉን ኣኽራሪ ዝብል ፀርፍታትን ዘለፈተን ውሒ ዘሎ ሰበ ስልጣን መንግስቲ ኢትዮጵያ ካብ ዝደቐቐ ክሳብቲ ዝፈረየ ንቃል ምለለስኮር ፕረዚደንት ከም ዝተኸታተልዎ ኣጸቢቕና ዘረጋግፅ ናይ እዩ ኮር ፕረዚደንት እቲ ሓቅን ክውንነትን ስለ ዝተዛረበ ግን ወገን ስርዓት ብልፅግና

ዝቀረበ መደብ ናባኩም ከብሎ ሰሞኑ የኤርትራው ፕሬዚደንት ኢሳያስ አፈወርቂ በሀገራቸው ኤርትራ ቴሌቪዥን ጣቢያ ቀርበው የሰጡት ቃለ ምልልስ መነጋገሪያ ሆነው ቆይቷል በብዙ ፖለቲካዊ ና ኢኮኖሚያዊ ችግር ውስጥ የምትዳክረውን የሚያስተዳድሯትን ሀገር ጉዳይ ረስተው አብዛኛውን የቃለ ምልልስ ጊዜያቸውን በሌሎች ሀገራት ና በኢትዮጵያ የውስጥ ጉዳይ ገብተው መስተዋላቸውም ለብዙዎች አግራሙትን ፈጥሯል በተለይ ደግሞ በህግ መስተዳድር በህገ መንግስት መስተዳድር ብርቅ በሆነባት ሀገር የኢትዮጵያን ህገ መንግስት ለመተቻት የሞከሩበት መንገድ ሌላው አስገራሚ ገጠመኝ ሆኖ ተስተውሏል እንግዲህ እንደሚታወቀውም በአንድ ሀገር ውስጥ ህገ መንግስት ወደ ስራ ሲገባ ፍጹም ጥንቅቅ ብሎ ላይሆን ይችላል ለአብነት ያህል የዲሞክራሲ ቁንጮ ተደርጋ የምትታየው አሜሪካ እንኳን ህገ መንግስቷን ከ25 ጊዜ በላይ ያሻሽላለች ኢትዮጵያን በህገ መንግስቷ ላይ ያሉ አሻሚ ጉዳዮችን መልክ ለማስያዝ የብሔራዊ ምክክር ኮሚሽን ጭምር አቋቁማ ስራ ላይ ትገኛለች ፕሬዚደንት ኢሳያስ በዚሁ ቃለ ምልልሳቸው ግን የዳሴ ግድብን የቀጠናው ሰላምን ጨምሮ ሌሎች ጉዳዮች ላይ የሰጧቸው አስተያየቶች ለብዙዎች አስገራሚ ሆነዋል ነጻነት ጸጋዬ በፕሬዚዳንት ኢሳያስ አፈወርቂ ቃለ ምልልስ ዙሪያ ያዘጋጀችውን አንዱ አለም ተስፋዬ እንዲ ያቀርበዋል ላለፉት 30 ዓመታት በላይ ያለ ተቀናቃኝ ኤርትራን የገዙት ፕሬዝዳንት ኢሳያስ አፈወርቂ መንግስታቸው ህገ መንግስት ምርጫ ነጻና ገለልተኛ የዲሞክራሲ ተቋማት የሚባልን አያውቁም ሀሳቡም ፍላጎቱም እንደሌላቸው ዛሬም አፋቸውን ሞልተው የሚናገሩት ጉዳይ ነው ሰሞኑን እንደፈለጉ በሚዘውሩት ሚዲያቸው ቀርበው በቀጠናዊና በዓለም አቀፋዊ ጉዳዮች ላይ ያተኮረ ቃለ ምልልስ አድርገው ነበር ለሁለት ሰዓታት ያህል በነበራቸው የቴሌቪዥን ቃለ አሜሪካን ከማጥላላት ጀምረዋል ከሶስት አስርት ዓመታት በላይ ምርጫም ሆነ ቀናቃኝ እንዳይኖር አፍነው እያስተዳድሯት ስላለችው በኢኮኖሚያዊም ሆነ በፖለቲካዊ ከዓለም ስለተራራቀችው ኤርትራ እንብዛም መናገርን ግን ነውር አስመስለው ተስተውለዋል ሰላም ሰላምና ትብብር ጆሮ የማይሰጡት ኢሳያስ ባደረጉት ቃለ መጠይቅ በቀጠናዊ ሰላም መደፍረስ ጣታቸውን ኢትዮጵያ ላይ ቀስረዋል ህገ አስተዳደር የሌላቸው ፕሬዚዳንቱ የኢትዮጵያን ህገ ሲተቹም ተስተውለዋል ድራፍት ኮንስቲቱሽን ናይ የኢትዮጵያ ህገ መንግስትን ከመጽደቁ በፊት ረቂቁን የማየት ድል አግኝቼ ነበር በኢትዮጵያ ሊሆን የማይችል ችግር ያለበት ሁኖ አግኝቸዋለሁ ኢትዮጵያን በዚህ ነው ማስተዳደር የምንችለው ይላሉ ግን በዚህ መልኩ ማስተዳደር አይቻልም ከምዚ ጌርካ ሀገር ክትስርት አይተቀልና አከውንን ሶስት አስር ዓመታትን በሀገርነት የምትታወቀው ኤርትራ ህገ መንግሥት ካጸደቀች ሩብ ክፍለ ዘመን ቢሞላትም አምባገነንነትን አጥብቀ የሚወዱት ኢሳያስ ግን ከመሳቢያቸው ስር ሸጉጠው ምርጫንም የህግ የበላይነትንም እምብኝ እንዳሉ ወንበራቸው ላይ አርጅተዋል እናም ተንታኞች እንደሚሉት የጎረቤታቸው ህገ መንግስት ላይ አስተየት ለመስጠት መድፈራቸው በራሱ ስላቅ ይሆናል የኢትዮጵያ ህገ መንግስት በሰብአዊና ዲሞክራሲያዊ የድንጋጌ አንቀጾቹ ወርቃማ መብትን ለዜጎች ያቀዳጀ መሆኑን የዘርፉ ሙራን በተረጋጋሚ የሰጡት ምስክር ምስክርነት ነው መንግስቱ ላይ ዜጎች የሚያነሱትን ጥያቄም ቢሆን በራሱ በህገ መንግስቱ የማሻሻ አንቀጾች ለማሻሻልም ዜጎችን የማወያየቱ ስራ በይፋ ተጀምሯል ይህም በሕግ መተዳደርን ለሚያውቅ አገር እንግዳ ነገር አይደለም አምባገነኑ ኢሳያስ ግን ለዚህ ሁሉ ህጋዊ ጉዳዮች በአድ ቢሆኑ አይገርምም የጎረቤቶቻቸው በሕግ መመራት የራሳቸውን ድካም የሚያጋልጥባቸው የሚመስላቸው ሰው ፍታዊና ዲሞክራሲያዊ ምርጫን የሚያደርጉ የጎረቤት ሀገራትን አይወዱም እናም በዲሞክራሲያዊ መንገድ የተመረጠን መንግስት ለማወቅ ከጀርባ ታጣቂ ያሰልጥ ነው የሚል ኩመሆናቸውን ቴሌቪዥን ላይ ሲቀርቡ ይረሱታል ራሳቸው የቀጠናው ጠበቃ የሀገራቱ ሰላም ወዳድ መስለው አበልጥ ጨዋታ ይጫወታሉ ከ16 ዓመታት በፊት ከአልጀዚራ ጋር በነበራቸው ቆይታ መቼ ነው በኤርትራ ምርጫ የሚካሄደው ተብለው ለተጠየቁት ጥያቄ እንዲህ ብለው ነበር ምላሽ መስጠታቸውን የረሱት ይመስላል በኤርትራ መቼ ነው ምርጫ የምን ምርጫ በኤርትራ የሚደረገው ምርጫ እስኪ በአሜሪካ የሚደረገው ምርጫ ምን ለውጥ እንደሚያመጣ እናያለን ምናልባትም እኛ ሶስትና አራት አስርት ዓመታትን ልንጠብቅ እንችላለን እና ኤርትራ ሶስትና አራት አስርት ዓመታትን እንጠብቃለን ነው እያሉ ያሉት ምናልባትም ከዛ በላይ ከዛ በላይ ሊሆን ይችላል ማን ያውቃል ኤርትራን እንደ ሲንጋፖር አደርጋታለሁ የሚለውን ቅዠት ወደ ተግባር መለወጥ ሲያቀታቸውና የናቋት ጎረቤታቸው በየአመቱ በአማካይ ከስምት በመቶ በላይ እድገት እያስመዘገበች በኢኮኖሚ እድገቷ የቀጠናው ቁንጮ መሆኗ ተራ ቅናት ውስጥ የከተታቸውም ይመስላል ኢትዮጵያ ግን ዜጎቿን የኤሌክትሪክ ኃይል ተጠቃሚ ከማድረግ ባለፈ ምስራቅ አፍሪካን በኃይል እያስተሳሰረች ከሳራ በታች ካሉ ሀገራት የአፍሪካን ሁለተኛ ኢኮኖሚ ገንብታ ጉዞዋን ቀጥላለች በአንጻሩ ኢሳያስ ለድፍን 30 ዓመታት የመሯት ሀገር ከ30 ዓመታት በፊት ት በተገነባ መሰረተ ልማት እየኖሩ ኢንተርኔትና የስልክ አገልግሎት በቤተሰብ ኮታ እየተሰፈረ ገንዘብ በኤቲኤም ማሽን ማውጣት ብርቅ በሆነባት አገር። ዜጎች የቤተሰባቸውን ሰርግ ለመከወን የሚያወጡትን ወጪ ጭምር ኦዲት በሚደረግባት ምድር ኤርትራውያን ነገን ያለ ተስፋ ኑሮን በጨለማ እንዲገፉ ተገደዋል ጉባ ላይ በተለኮሴ የብርሃን ችቦ ዜጎቿን ከጨለማ ወደ ብርሃን ለማሻገር እየተጣደፈች ያለችውን ጎረቤታቸውን ግን ለመተቸት አንደበታቸውን ሲያላቅቁ ምንም የመሸማቀቅ ስሜት አይስተዋልባቸውም ሚልዮን እዮም ዳሞ 21 ክጅምበር ክስራሕ ከሎ ናይ ኢትዮጵያ ኣጀንዳ ኣይኮነን ነይሩ የህዳሴ ግድብ 2011 ላይ ግንባታው ሲጀመር የኢትዮጵያ አጀንዳ አልነበረም የሕዳሴ ግድብ ለምን መጣ ማነውስ ሐሳቡን ያመጣው በስተመጨረሻስ ዓላማው ምንድን ነው ከዚህ ፕሮጀክት 5ና 6 ሜጋዋት እናመን እናመነጫለን ነው ያሉት 6 ሜጋዋት ለኢትዮጵያ ምን ያደርግላታል ምንም ለምንድን ነው በዚህ ምክንያት ከሱዳንና ከግብፅ ጋር ወደ ጦርነት የምትገባው ውሃታት ሆነው ኤሌክትሪክ አስፈላጊ ሆኖ ነው ለከሌ እንሸጣለን የሚሉት 6000 ሜጋዋት ማለት እኮ የኢትዮጵያን ሩቢ ፍላጎት አይሸፍንም ኢትዮጵያ አንድት ለማ ከ30 እና 40 ሜጋዋት በላይ ነው የሚያስፈልጋት ክሉ ኢትዮጵያ ነገር የሚመሩት መንግስት እቅዱ ከጀርባ ኢትዮጵያን አፈራርሶ ለመግዛት እንደነበር በተረጋጋሚ በሚያደርጓቸው ቃለ ምልሳቸው መረዳት ይቻላል ለዚህ ደግሞ ከግብፅ ከሶማሊያ መሪዎች ጋር ቀጠናዊ ሰላም ለማምጣት በሚል የዳቦስን በሰጡት መርዛማ ቀጠናውን የማተራመስ መሳሳብ በኢትዮጵያ ብሔራዊ ጥቅም ላይ ስጋት የደቀነ ስምምነት በአስመራ ሲፈራረሙ ተመልክተናቸዋል ነገሩ ግን ሆድ ሲያውቅ መሆኑን ከ30 ዓመቷ ወጣት ሀገር ታሪክ መረዳት ይቻላል የሦስቱ ሀገራት ግንኙነት ከኢትዮጵያ ጋር በተቃራኒ ጎን የቆሙ ናቸው ተብሎ በማህበራዊ ሚዲያዎች ይነዛል ግብፅ ሶማሊያና ኤርትራን አንድ ላይ ሆነው ኢትዮጵያን ለማጥቃት ነው የሚሰሩት እንዴት ይባላል ስለ የትኛው ኢትዮጵያ ነው የምታወሩት ተብሎ መጠየቅ ያስፈልጋል ይሄ ውጭ አጀንዳ ነው የእኛ ግንኙነት የቀጠናውን ችግር ለመፍታት ነው በሶማሊያ ችግር የሱዳን ችግር የቀይ ባህር ችግር ተብሎ የመጣ ግንኙነት ነው ከግብፅ ወደዚህ ከዚህ ወደ ግብፅ የምንመላለስበት ጉዳይ በአንድ አጀንዳ ነው እሱም ቀጠናውን ለማረጋጋት ነው ካብዝን ግብፅን እማላለስ ካብ ግብፅ ነጆ ትመላለሱት ነበሩ ሓለፍትን ዛረበሉት ነበርና ጉዳይ አንተ እስቲያ አንድ አምስተኛውን ህዝባቸውን ስደተኛ ያደረጉት ኢሳይያስ አፈወርቂ በሰው አገር የውስጡ ጉዳይ በመፈትፈት የሚስተካከላቸው አልተገኘም እሳቸው አምርሮ የሚጠሉት ለኢትዮጵያውያን የሰንደቅ ዓላማ ፕሮጀክት የሆነው የዳሴ ግድብ ሪባን ሊቆረጥ መቅረቡ ረፍት የነሳቸውም ይመስላል ኢትዮጵያ ግን ወብራ ተጋታተል ቲ ፈንክል ኤርሜዳ ከምዝ ክንዕዘቦን ዕዞ ባንክ ንከታ ተሎን መንግስቲ ኢትዮጵያ አንጻር ኤርትራ ብሶርም ቢሽፋናን ከገብረ ጽንዓት ተኽታቁ ባህርያት ብጉህዶ ይርአሎ أجل العلسة ما مريت مرت ETFA كوقزة ترجع مهمون مهمن سرعات بلتجنا نحنتي رجت حيالن للسلم موتها غير بخمس عشر كلاذ كتنك فانجزل فان تري زجرم ترايلنا هناكن حلفنا خال نبلتجنا حادكن بلوم نجر انتراه ليو شعبيا كيك على سك كخلو غيرنيو مسودة قكاجرة بوجن إيرترا إذا فركا فا فعف فع, فع جبرلا واغان مسواتن دحر دقيم يَأْكُلُ اكل كمبل ملغتنا نحلف كوبرا تغادات التيف فنك الارميديا نلو مداليز نبركو كاداما يتعوز تمربات ازك تكادات الو تنعك مسل نيرو ام <مترجم> نايمشت بكال مربات كساب نراقب سلام وصلناي عبدالله خمو برخ معالت دا Pentel Airy, Airy Media, Media.